ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ዲሲ ከሚገኘው ስቱዲዮአችን የምናስተላልፈው ዜና ነው። በቅድሚያም አበይት ነጥቦችን። ኢትዮጵያ ከመካከለኛው ምስራቅ ጋር እየፈጠረች ያለው ቁርኝት ስህተት ነው ተባለም። ብልጽግና ፓርቲ ህጋዊ መሰረት የለውም ሲል ትነግ አጣጣለም። ከዜናዎቹ ጋር ይትሞርቅ ዘለቀ ነኝ፣ አብራችሁን ቆዩም። ኢትዮጵያ ከመካከለኛው ምስራቅ ጋር እየፈጠረች ያለው ቁርኝት ትልቅ ስህተት ነው ሲሉ ሻለቃ ዳዊት ወልደ ጊዮርጊስ አስታወቁም። ሻለቃ ዳዊት ከአስራት ጋር ባደረጉት ውይይት የመካከለኛው ምስራቅ ፖለቲካ ውስብስብና አደገኛ ነው ያሉ ሲሆን የኢትዮጵያ መንግስት አሁን እየተከተለ ያለው አቅጣጫ ይህን ችግር ያላገናዘበና አደገኛ መሆኑን አብራርተዋል። በመካከለኛው ምስራቅ ፖለቲካ ውስጥ መግባት ታላቅ ስህተት ነው። ለዘመናት የነበረው የውጭ ፖሊሲያችን በጥንቃቄ ነው የተያዘው። የመካከለኛው ምስራቅ ፖለቲካ ውስጥ መግባት ከስህተት ነው። ትላንትና ለማ መገርሳ ምን እንደሆነ አላቅም፣ ዩናይትድ አረብ ኤምሬትስ ሄዶ በመከላከያ ሚኒስትር ዲፌንስ ፓክት ይፈርም ነበር። ይህን ኢምፕሊኬሽኑን አይረዳውም ይሆናል። ምን አንድ ወግንን አንድ በመወገናችን ምን ጠላት እንደምናፈር አናውቅም። ቅድም ያልኩት ለምሳሌ ካታር እና ኤርትራ አሁን ትንሽ ችግር አለባቸው። ለምንድን ነው የሆነው? ከዚህ ፊት ጽፍ ያለ የኢራን እና የሳውዲ ራይቨልሪ እንዴት አድርጎ በአፍሪካ ቀንድ ውስጥ ችግር እንደሚፈጠር እና ዛሬ ሳውዲ አረቢያ የዋሃቢዝምን ለማራመድ የራሷንም ጥቅም በሌላ መንገድ ለማስከበር የምታደርገው የፖለቲካ እንትኖች አሉ። የየመን ውስጥ ያለው ጦርነት የየመን ጦርነት አለ፣ የየመን ህዝብ ጋር የተያያዘ አይደለም። የኢራን እና የሳውዲ ጦርነት በየመን መሬት ላይ ነው፣ የመን ህዝብ የሚያልቅበት ነው። ዩናይትድ አረብ ኤምሬትስም እዛ ውስጥ አለችበት፣ ካታር ከዚህ ውስጥ ወጥታለች። ይሄ የእነሱ ጦርነት ውስጥ እንዳንገባ። የእስራኤል ፖለቲካ ደግሞ ለየት ያለ ፖለቲካ ነው። እዛ ውስጥ ገብተን ጠላት አለማፍራት ያለውን ኢትዮጵያ ውስጥ ኦልሬዲ ያለውን ኮምፕሊኬትድ ሁኔታ ኮምፕሊኬት የበለጠ እንዳናጠናክረው ጥንቃቄ በጣም ያስፈልጋል። አሁንም በሀገራችን ያለው ቀውስ ከሀገር ውስጥ ብቻም ሳይሆን ከውጭም የሚመነጭ እንደሆነ የገለጹት ሻለቃ ዳዊት ሀገሪቱ ውስጥ አለመግባባት ሲፈጠር ቀዳዳ ፈልገው መግባትና ተልኳቸውን ማስፈጸም የሚፈልጉ በርካታ ኃይሎች አሉም ሲሉ ይገልጻሉ። በአሁኑ ጊዜ ቅድም እንዳልኩት በሀገር ውስጥ ብቻ ሳይሆን ብዙ ችግሩ ከሀገር ውስጥ ብቻ የሚመነጭ ሳይሆን ከውጭ የሚመነጩ ችግሮች አሉ። ኢትዮጵያ ውስጥ ኢንስታቢሊቲ ሲፈጠር ያንን ቀዳዳ ፈልገው መግባት የሚፈልጉ ኃይሎች አሉ። ኢትዮጵያን ማዳከም የሚፈልጉ ኃይሎች አሉ። ኢትዮጵያ ውስጥ ለነሱ የሚያመች ስርዓት እንዲፈጠር የሚፈልጉ ኃይሎች አሉ። ኢትዮጵያ ውስጥ በእስልምና ሃይማኖት አክራሪ የእስልምና ሃይማኖት ተከታዮችን እነዚህ አስርጎ በማስገባት አብረው የኖሩ ለብዙ ዘመናት አብረው የኖሩ ህዝቦችን ለማጣላት የሚፈልጉ ኃይሎች አሉ። በዚህ ማመን አለብን። ምናልባት አይደለም፣ እርግጠኛ ነን፣ በዚህ እርግጠኛ ነን። ይሄንን መከላከል አለብን። ለመሀከላችን ገብተው ይሄንን የሚያደርጉ ግብፅ ለኢትዮጵያ ተኝታ የምታውቅበት ጊዜ ኖሮ አያውቅም። የግብፅ ህልውና ከኢትዮጵያ ጋር ስለተያያዘ ሁልጊዜ ኢትዮጵያ ውስጥ የሚኖረው መንግስት እሷ የምትፈልገውም የእሷን ጥቅም ሊያስከብር የሚችል ስርዓት እንዲሆን ሁሉን ነገር ታደርጋለች። ለምን የኢትዮጵያ ህዝብ አይጠፋም? ለምን የኢትዮጵያ ህዝብ አይወድምም? ለምን አይደህይም? ለምን እርስ በርሱ አይተላለቅም? ዋናው ነገር የእሷን ጥቅም የሚያስከብር አለ የለም። አሸባሪዎች ኢትዮጵያ ውስጥ አሉ፣ ካድሬዎችም አሏቸው ያሉት ሻለቃ ዳዊት ይህ ነው የኢትዮጵያን ሁኔታ አስጊና አስፈሪ የሚያደርገው ሲሉ ያስረዳሉ። እና ይሄ ነው አልሸባብ አጠገባችን ነው ያለው። አልሸባብ ኢትዮጵያ ውስጥ የለም ማለት ውሸት ነው፣ አለ። መንግስትም ራሱ አይሲስ ገብቷል ብሎ አመነ በቀደም ዕለት። ያው አይሲስ ገብቷል አለ። አይሲስ ገባ ከተባለ ካድሬዎች አሉት ማለት ነው ኢትዮጵያ ውስጥ። ይህም አይሲስ ገባ ማለት በሌሎች አገሮች የሚደገፋል ማለት ነው። ሌሎች ይህንን የሚደግፉ ኃይሎች አሉ ማለት ነው። እነማን ናቸው መቁጠር ይቻላል። ስለዚህ ይህንን ሁሉ እኔ ጀዋር አለበት የለበትም አላውቅም፣ እዚህ ውስጥ አለበት የመናገርም አልችልም። ነገር ግን የሚናገራቸው ከባድ ቃላቶች አንዳንድ ጊዜ ያስጠረጥራሉ። ግን እሱ ኖረበትም አልኖረበትም ሌሎች ኃይሎች አሉ። እና ይሄ ሁሉ ነገር በጥቅል ስናየው ነው የኢትዮጵያን ሁኔታ የበለጠ ስጋት ላይ የሚጥለው። ውስጣችን ያለውን ብቻ ዛሬ የምናየው መንግስትም የሚያው የሚመስለኝ አፍንጫ ውስጥ ያለውን ነገር ነው። እና እዚህ ፈርም፣ ናዚ ሰውዲ ሂድ፣ ናዚ ሶማሌ ሂድ፣ እዛ ሂድ፣ የሚያደርጉትም ነገር የሚያውቁ አይመስለኝም።
implication ma yakum complicated የሆነ ዓለም ውስጥ ነው ያለነውና proxy ጦርነት የጃዙር ጦርነት በቀላሉ የሚካሄድበት ዓለም ውስጥ ነው ያለነው ጊዜ ውስጥ ነው ያለነው እየተካሄደ ነው ዛሬ የሚካሄደው ኢትዮጵያ ውስጥ የሚደረገው ግድያ ምናልባት ሌሎች የሚከፍሏቸው የውጭ ኃይሎች የሚከፍሏቸው ኃይሎች ነው አናውቅም የሚመራቸው ሊሆን ይችላል አናውቅም ወደፊት ሊከሰት ከሚችለው ልቂት ራሱን ለመከላከል አማራው ዶክተር አብይን ማመንትቶ ራሱን ማደራጀት ይጠበቅበታል ሲሉ ዶክተር ተድላ ወልደ ዮሐንስ ገለጹም። በሰሜን አሜሪካ የፍልስፍና መምህር ዶክተር ተድላ ሰው በብሔሩ ሲጠቃ ራሱን ማደራጀትና መከላከል የተፈጥሮ ግዴታው ነው ያሉት ዶክተር አብይ እስካሁን አላዳኑንም ስለዚህ መደራጀት መፍትሄ ነው ሲሉ ላስራት ገልጸዋል። በትንሹ አሁን አንድም ሰው ኦፍ ኮርስ መሞት የለበትም በትንሹ ምሮ 86ን ቁጥርና ወደፊት ደግሞ ሊሆን የሚችለው አርገውና ካላስቆም ነው ማለት ነው አርገውና የባሰ ነው የሚመጣው ያ ከሆነ ደግሞ ምንድነው የሚሆነው እልቀት የሚባለው ነገር በብዙ ሺዎች የሚቆጠር ማለት ነው ነው የሚመጣው ስለዚህ ህዝቡ መደራየት አለበት እንዴት ነው መደራየት አለበት የምለውን ነገር አብይን ማመን መተው ነው አንዱ የመጀመሪያው አብይ ቀደምም ሻለቃም ተናገረው አብይ እንዲከላከለናል ከእንደዚህ አይነት እልቂት በመጣ ያስቆማዋል የምለውን ነገር መጀመሪያ ማመኑን መተው ነው ከአብይ ላይ አንስታችሁ አይናችሁን ከማንኛውም አሁን ስልጣን ላይ ያሉ ሰዎች ስፔሻሊ ኦሮሞን ሳይድ ይዞ ታሪኩን ይዞ የሚሄዱ ሰዎች እነሱ ሰዎች አንድ ቦታ ላይ ቆም ብለው ሰከን ብለው ነገሮችን ያስተካክለው የምለውን ነገር ተውት እርግፍ አድርጋችሁ ተውት አማራ በአማራነቱ መደራየት አለበት የለበትም በሚለው በፊት ተናግሬ ያቃለሁ አሁንም እላለሁኝ ሰው በብሔሩ መደራየት አለበት የሚለው ነገር አሳሰብ ደጋፊ ባልሆንም ግን በብሔሩ ሲጠቃ ደግሞ ራሱን ለመከላከል ማንኛውም መደራጀት የተፈጠረ ግዴታው ነው በሞት ላለማለቅ ማለት ነው ላለመጠቃት ምናልባት የተጠቁ ያሉት በብሔር ስለሆነ በምንድን ነው የሚከላከሉት ነው በሌለ ነገር ነው የሚከላከሉት ባለው ነገር የሚከላከሉ ቢያንስ ለመከላከል ያህል መደራየት ወሳኝ ነው ስለዚህ መደራጀት የአማራ ክልል አሁን በዚህ በአዲሱ ፓርቲ ተብሎ አሁን ደግሞ ይሄ ማደንዘጃ ሆኖ ኢትዮጵያ ሱሴ የምለው ነገር አደንዝዞ የብዙዎች ሞት ምክንያት ሆኗል አሁን ደግሞ አዲሱ ፓርቲ ሌላ ብልጽግና ፓርቲ ተብሎ የሞት ፓርቲ ሁሉ ሊሆን ይችላል ሞትን የብዙ ሰዎችን እልቂትን ሰዎች በአብይ ላይ አይናቸውን አድርጎ ለእልቂት እንዲዳረጉና እንዲያንቀላፉ እንዲሸወሩ የሚያደርግ ፓርቲ ሊሆን ስለሚችል ስለዚህ አሁንም ህዝቡ ፓርቲው ላይ በአብይ ላይ ያለውን አመለካከትና እምነት ትቶ አብይ እስካሁን ያደረገው ነገር ከልቅትም አላዳነንም ወደ ልቅት የምንሄደው ነው መንገድ ኢትዮጵያን የማጣታችንም ነገር እንደ ህብረተሰብ አንድ ላይ የመኖራችንም ነገር ሊያስቆም አልቻለም ሐላፍነት ተሰምቶት በሐላፍነት ላይ እንዳለ ሰው አክት ያደረገ አይደለም አማራው በአጅ እስኪነገረው መጠበቅ የለበትም ያሉት ዶክተር ተድላ ለታወጀበት ጥፋት መወያየትና ራሱን ለመከላከል መፍትሄ መፈለግ ይጠበቅበታል ነው ያሉት። ህዝቡ መደራየት አለበት እንዴት ተደርጎ መደራየት አለበት ሰው ለነግረን የግድ አንድ ቦታ ላይ አዋጅ አያስፈልግም ጎን ለጎን መነጋገር መጀመር አለበት ፓብሊክሊ መጀመር አለበት በሚያስፈልገው ነገር መንገድ ሁሉ ከሞት እንዴት ራሳችን ልናተርፍ እንችላለን ጥፋት ታውጆብናል የታወጀውም በክልላችን አላችሁ የኛ ሰዎች አይደላችሁም የሚለው ነገር ታውጇል ይቀጥላል የሚያስቆም ነገር ደግሞ ምናየው ነገር ምንም ነገር የለም ስለዚህ የአማራ ህዝብ አማራን ህዝብ የሚመሩ ሰዎችም ማለት ይሄንን የምሰሙ ከሆነ ይብቃቸው ካሁን በኋላ ማለት አብሮን ዝም ብለን እንሰራለን ብሎ በአዲስ ፓርቲም እንቀጥላለን የምለውን ነገር ቆም ብላችሁ ህዝባችንን አንድም አማራ በየትኛውም ክልል መሞት የለበትም ምንድነው ማድረግ ያለብን ብለው አማራን ለመከላከል ሌላውም ደግሞ ራሱን ለመከላከል ህዝቡ መደራየት አለበት። ዶክተር ተድላ በአማራ ጥላቻ የታወሩ ጽንፈኛ የኦሮሞ ኃይሎች አማራን በኦሮሚያ ክልል ውስጥ ለማጥፋት ቆርጠው ተነስተዋል ሲሉም ገልጸዋል። የኦሮሞ አክራሪዎች ኢትዮጵያን መቀመቅ ውስጥ ከተው ሩዋንዳ አድርገዋት ከዛ በኋላ መቼስ የተረፈው ሰው እንደገና ኢትዮጵያን ብልድ ያደርግ ይሆናል እንጂ ወደኋላ እንደማይመለሱ ይሄ ካንደበቴ እናገራለሁኝ ማርክ ማይ ወርድስ ነው ምክንያቱም በፍጹም ለሪዝን በኤቪደንስ በፋክት የሚያምኑ ሰዎች አይደሉም በጥላቻ የሚመሩ ነምበር 1 ጥላቻው የአማራ ህዝብ ነው ስርዓት የለም የአማራ ስለዚህ የአማራን ምስኪን ህዝብ ባለበት ቦታ ታርጌት ማድረግና የአማራን ሂስትሪ በኦሮሞ ሂስትሪ በቋንቋም በሁሉም ነገር መተካት ነው
እምነቱንም ቢሆን መተካት ነው በእምነት ደረጃም ሲደለት ያን ነው መስለው ስለዚህ እነዚህ ነገሮች ቋንቋ ትሬስ እስከማይደረግ ድረስ እኔ የምናገረው ነገር አማራ የአማራ ፉድ ፕሪንት ኢትዮጵያ ውስጥ ስፔሻሊ በኦሮሚያ ክልል ውስጥ አገር ከሆነ ምኞታቸው ነው ትሬሱ እንደማይገኝ ለማድረግ ነው የነሱ አላማቸው ይሄን ከተለያየ ነገር ስንሰማ የነበረው ነገር ነው የምናገረው ትሬስ ማለት አይደለም ዱካ እንዳይቀር ፉድ ፕሪንት እንዳይቀር ለማድረግ ነው ምክንያቱም ጥላቻ ያንን ነው የሚያደርገው በጥላቻ ላይ የተመሰረተ ፖለቲካ አይዲዮሎጂ መጨረሻው ጥፋት ነው ዶክተር ተድላ በአማራ ጥላቻ የታወሩ ጽንፈኛ የኦሮሞ ኃይሎች አማራን ከኦሮሚያ ክልል ውስጥ ለማጥፋት ቆርጠው ተነስተዋል ሲሉም ገልጸዋል ብልጽግና ፓርቲ ኢህአዴግ አይደለም ህጋዊ መሰረትም የለውም ሲል ትነግ አጣጣለም ትነግ ህገ መንግስቱን የማዳን ጥሪ በሚል በመቀሌ ስብሰባ ያደረገ ሲሆን ደጋፊ ለመሰብሰብ በሚመስል መልኩ ብልጽግና ፓርቲ ያርሶ አደሩንም ሆነ የብሔር ብሔረሰቦችን መብት የማያከብር ነው በማለት ገልጾታል አያሌው መንበር የዋትንና የሰሞኑን ጉዳይ ተከታትሎ እንደሚከተለው አዘጋጅቶታል ባለፉት 28 ዓመታት እንደ ሀገር በኢትዮጵያና በህዝቦቿ ላይ ለተፈጸመው አስቃቂ የሰው ልጆች ሰቆቃ ግድያ እስራት ግርፋት ስቃይ ለሀገር ሀብት ውድመትና ዝርፊያ እንዲሁም እንደ ሀገር ለደረሰብን መጥፎ ስም ኢህአዴግ በዋናነት ተጠያቂ ነው ተጠያቂ ከመሆን አልፎም ለደረሰው ሁሉ ኃላፊነት ወስዶ ይቅርታ መጠየቁም ይታወሳል ኢህአዴግ እንደ ድርጅት ይህንን ሁሉ ግፍ ሲፈጽም አራቱም ብሔራዊ ድርጅቶች የሚጠየቁ ቢሆንም በዋናነት የኢህአዴግ ፈላጭ ቆራጭና ዘዋሪ የነበረው ግን ህዋት ወይንም ትህነግ ነበር ይህም ጉዳይ እንደ ኢህአዴግ ተገምግሞ የተስማሙበት ህዋትም በ35 ቀን ግምገማው ያመነው ነበር ስለሆነም የተስማሙበት መፍትሄ ሀገር የማዳን ተግባር ላይ እንግባባ የሚል ሲሆን ለዚህ ደግሞ የችግሩ ምንጭ ኢህአዴግን ማስተካከል ዋና ዋና ተጠያቂዎችን በህግ መጠየቅና መሰል ሐሳቦች ቀርበው እየሰሩባቸው እንደቆዩ ያደባባይ ሚስጥር ነበር ኢህአዴግ ከዚህ በፊት በነበረው አቋሙ ከቀጠለ ሀገር መምራት ቀርቶ ህልውናውን ማስቀጠል አይችልም በሚል የበጨረሻ ቤተ ሙከራ አድርገው የወሰዱት ኢህአዴጎች ድርጅቱን ከግንባር ወደ ውህድ መቀየርም ነበር ከዚህ ሁሉ ሂደት በኋላ ኢህአዴግ እስከ ችግሩ መቀጠል ስለሌለበት ይህ ጨፍጫፊ ዘራፊና ገዳይ ቡድን መጠራቀሚያ ስብስብ በአዲስ ማዋቀር የሚለውን ህዋትም ተቀብላ ስትሰራ ቆይታ መጨረሻ ላይ ግን አፈገፈኩ በማለት በግንባሩ የቀድሞው ፈላጭ ቆራጭ ህዋትና በግንባሩ ሶስቱ አባል ድርጅቶች መካከል ፍትጊያ ሲካሄድ ቆይቶ ህዋት ሙሉ በሙሉ የውህደቱን ሐሳብ ውድቅ ማድረግ ላይ ደርሳለች ህዋት አሁን ውህደቱን የተቀበሉትን ያጋር ፓርቲዎችንና የሶስቱን የኢህአዴግ አባል ድርጅቶችን በጥቅሉ ከ8 በላይ ክልሎችን ወክለው እየመሩ ያሉ ፓርቲዎችን የጋራ ጥምረት ውጤት ብልጽግና ፓርቲን ህጋዊ መሰረት የሌለው ኢህአዴግም ያልሆነ ስትል ተገልጿለች። ምክር ቤት የኢህአዴግን ማፍረስ አይችልም። ብልጽግና ፓርቲ ይባል ወይ ሌላ ድርጅት ነው ማናቀው ድርጅት ነው። ቢያንስ ግን ኢህአዴግ አይደለም። በዚህ ላይ እርግጠኛ መነጋገር እንችላለን። አባወራውን ደግሞ የሆነ ቤት ውስጥ የገባ ሰው የቤቱ ወራሽ ነው ለሚችልበት ብዙ ዝግ አይደለም። ስካላ ከበረ ድረስ የትግራይ ህዝብ ነጻ አውጭ ግንባር ትህነግ ወይንም ህዋት የቀድሞ ግንባሯና ሌሎች የፈጠሩትን ውህድ ፓርቲ ለመቃወም ስትል በመቀሌ ከተማ የራስዋን አንጃ ይዛ ስብሰባ ተቀምጣለችም። በመድረኩ የባዕዴናዋ ታጋይና የቀድሞዋ ትምህርት ሚኒስትር ገነት ዘውዴን ጨምሮ ሌሎች አካላትም ተሳትፈዋል። በለቱ ታዲያ ዶክተር ደብረጽዮን የቀድሞ አጋራቸውንና አሁንም በህግ ያልተለያቸውን ፓርቲ ውጤት የሆነውን ውድ ፓርቲ ጸረ ብሔር ጸረ አርሶ አደር ሲሉ ገልጸውታል። አሁን በግላጭ እየተደረገ ያለ የፖለቲካ እንቅስቃሴ ህዝብን ማዕከል ያላደረገ የብሔረሰብና ህዝቦችን እኩልነት ያላከበረ ጠቅላይ በሆነ አስተሳሰብ የተቃኘ ከመሆኑ ባሻገር ሁላችንና የሀገራችን ህዝቦች የማያካትት በተለይ አርሶ አደሩን ያገለለ የብልጽግና ፓርቲን ወክለው መግለጫ የሰጡት የጠቅላይ ሚኒስትሩ ቃል አቀባይ አቶ ንግሱ ጥላሁን ደግሞ የህዋት አካሄድ አግባብ ያልሆነ ሲሉ ነው የሚገልጹት። ለአንድ ድርጅት ህጋዊ የሆነ ለሌሎች ድርጅቶች ህገወጥ ሊሆን የሚችልበት መንገድ የለም። ስለዚህ ውሳኔ በድርጅት ደረጃ መወሰን፣ አባላትን ማማከር፣ በማዕከላዊ ኮሚቴ ማየት በጣም ተገቢ ነው። ሁሉም ድርጅቶች ይህንን ያደርጋሉ፣ እያደረጉ ነው ያሉት። ከዚያ በዘለለ ግን አንድ ድርጅት ብቻ ሐሳቡን ሰንዝሮ ከወጣ በኋላ ይሄንን ማለት ምናልባትም በዚህ ወቅት የሚጠበቅም አይደለም የሚል እምነት ነው ያለኝ። በሀገር ሀብት ዝርፊያ፣ በሰው ልጆች ሰቆቃ፣ በኢኮኖሚ ቅሸባ ስሟ ተያይዞ ሲነሳ የኖረችው ትህነግ ደግሞ እንዲያውም ብዙ ሚስጥር አወጣለሁ ስትል በዶክተር ደብረጽዮን በኩል ውህዱን ፓርቲ አስጠንቅቃለች። እስካሁን እየተፈጸመ ያለው የማን ውጤት እንደሆነ በዝርዝር አስረዳለሁ ምን ያለችው ካልሆነ በየአካባቢ ከነውን ያለው ዘርፈ ብዙ ጫና የት በማን ምን እንደፈጸመ ለህዝቡ እውነታውን እንደምናወጣ ከወዲሁ
ለከሞቹ ቢያቆጥ ይገባል ቢያስባሉ። ህዋት በመቀሌ ጥራቹ ስብሰባ የኦጋዴን ብሔራዊ ነጻ አውጭ ግንባር ኦብነግን ጨምሮ ሌሎች ፓርቲዎችም አንቀበለውም ወይም አንሳተፍም በማለት እንደቀሩ ለማወቅ ተችሏል። ኦብነግ እንደውም ባለፉት 27 አመታት ህዋት የፈጸመችውን ግፍ ይቅርታ ሳትጠይቅና ቁጭ ብለን ሳንመካከር ስብሰባ ለገኛል ችልም በማለት አብራርቷል። በዚህ ስብሰባ ላይ ኦነግና ኦፌኮም እንዳልተሳተፉ ለማወቅ ተችሏል። አሁን በኢህአዴግ መስራችና በራሱ አባል ድርጅቶች መካከል እንዲሁም በፓርቲዎች ውስጥ በግለሰቦች መካከል ያለው ልዩነት በአደባባይ እየታየ ነው። የሁለቱ መጨረሻና ዋና ላማ ዛሬ ላይ ሆነን መተንበይ ባንችልም ህዋት ህገ መንግስት እናድን ስትል በዶክተር አብይ የሚመራው ብልጽግና ደግሞ በእውነትና በእውቀት ላይ ቆመን ሀገር እናድን ሲሉ ተደምጧል። የሁለቱን ዝግብ መጨረሻ አብረን የምናይ ይሆናል። እስከዛው ግን በሁለቱ ፍጥጫ ህዝቡና ሀገር ላይ ቀውስ እንዳይመጣ ነቅቶ መጠበቅ ምርጫ የሌለው ጉዳይ ነው። በአቶ ዮሐንስ ቦያለውና በአቶ መላኩ ፈንታ የተመራ የአማራ ክልል ልዑካን ቡድን በዋሽንግተንና አካባቢው ከሚኖሩ የአማራ ተወላጆች ጋር ውይይት አድርጓል። በውይይቱም ከተሳታፊዎች የተለያዩ ጥያቄዎች ተነስተዋል። አዴፓ ስራ ላይ ነው ወይ? አዴፓ ስራ ላይ ቢሆን ዛሬ ይቺ አዳራሽ አትበቃም ነው። 86 ሰው ግን ሙቶ አዴፓ አንድ ነገር አልተነፈሰም። እናንተ ለኢንቨስትመንት ታስባላችሁ፣ እዛ ያለ ሰው ቆም መተንፈስ አቅቶታል፣ መማር አቅቶታል። መጀመሪያ የሱ ህልውና ይጠበቅ። ልማቱን ጉዳይ ቢመለከት እናንተ ሳታመጡልን እየሰራንበት ያለ ጉዳይ ነው። አሁን ለወደፊት አብረን እንሰራለን። ነገር ግን እናንተ መስራት ያለባችሁን ስራ ስሩ፣ አጽፉ አሉ። አሁንም አማራን ፍጹም የማይወክሉ ሰዎች ከእናንተ ጋር አብረው የሚሰሩ አሉ፣ እነሱን አጽዷቸው። ከዛ አብረን ከጎናችሁ ቆማለን። በማንኛውም መልኩ አብረናችሁ ለመስራት ሬዲ ነን። የአማራ እናት ማህፀን ጀግና ጀግናውን ለማፍራት አቆማ አታቅም። ግን እየተመረጡ ይሞታሉ፣ እየተሳደዱ ይታሰራሉ። እናንተ ምን ትሰራላችሁ? መቼ ነው ለኛ የምትቆሙት? ከተሳታፊዎች ለተነሱ ጥያቄዎች አቶ ዮሐንስ ቦያለው ምላሽ ሰጥተዋል። አማራ ምን እንደረገመ አላቅም። ጀግኖቹን ከሞቱ በኋላ ነው የሚያመሰግናቸው። ድርጅቶቹን የሚያመሰግናቸው ከሞቱ በኋላ ነው። ወደ ኋላ ስንሄድ እና አፄ ቴዎድሮስም እንዳሁኑ ተከፋፍለን ነው። እባካችሁ ሲሉ በዚህ ሲበተን፣ እናንተ ተው ሲሉ በዛ ሲበተን አላስበላችሁም? ያ ጀግና ፈሪ ሆኖ ነው የሞተው። ህዝብ ካልደገፈው አንድ መሪ ብቻውን ቀርቶ ምን ይሰራል? ስለዚህ ብለም ሽፍታ እናድርግ። ሁላችንም የየራሳችን መውሰድ መቻል አለብን። እኛ ስህተት የለብንም እያልኩ አይደለም። ሲያነቅፈን፣ እንቅፋት ሲመታን ይድፋህ ነው የምትሉን ወይስ ታነሱናላችሁ? ጥያቄው እዛ ላይ ነው። እንቅፋት ሲገጥም እንቅፋቱን እየጠረጋችሁ፣ ስንወድቅ እያነሳችሁ፣ ስንጠነክር እየገፋችሁ እየተከተላችሁ ለመሄድ እናንተ ምን ያህል ዝግጁ ናችሁ? በዚህ ሂደት ውስጥ ብዙ ኃላፊነቶች ወስደን እየታገልን ነው። ወደፊትም አትጠራጠሩ። የዛን ህዝብ ጥቅም ሲተን የምንለምነው የምናጎበድልለት ሰው የለም። የአማራ ክልል ጎግል ማፕ ላይ በህገወጥ መንገድ ወደ ሌሎች ክልሎች እንዲከለሉ ከተደረጉ የክልሉ አካባቢዎች ጋር በተያያዘ የተፈጠረውን ችግር በፍጥነት እንዲያስተካክልና ማብራሪያ እንዲሰጥ የካርታ ስራዎች ኤጀንሲን ጠየቀም። ለአስራት የደረሰው በአማራ ክልል በበይነ መንግስታት ግንኙነት ቢሮ ለኢትዮጵያ ካርታ ስራዎች ኤጀንሲ የተጻፈው ደብዳቤ እንደሚያመለክተው ጎግል ማፕ ላይ ሰሜን ሸዋ ዞንን ጨምሮ ሌሎች አካባቢዎች ወደ ሌሎች እንዲካለሉ የተደረገ ሲሆን የተሳሳተ መረጃም ለተለያዩ አካላት ሲሰጥ ቆይቷል። ችግሩ የክልሉን ገጽታ ያዛባ እንዲሁም አግባብነት የሌለው ነው ሲል የገለጸው ቢሮም የካርታ ስራዎች ኤጀንሲ ፈጣን ማብራሪያ እንዲሰጥበት ጠይቋል። ፋኖ አማራ ወቅቱን ያልጠበቀ ዝናብ በአርሶ አደሮች ሰብል ላይ ጉዳት እንዳያስከትል የሰብል ስብሰባ ማድረጉን የፋኖ አማራ ስራ አስፈጻሚ አባልና የአደረጃጀት ዘርፍ አስተባባሪ ዮሐንስ ንጉሱ ገለጸም። አርሶ አደሩ
በርከት ያለ ነው። ከሀያ ሰላሳ በላይ አርሶ አደር ነው። በማሳው ብዛት ግን ይወሰናል። ምን ያህል ነው ማሳው፣ ምን ያህል ቦታ ተሸፍናል የሚለው ግን ማሳቸው ሰፋፊ የሆኑ እንደዚህ አቅመ ደካማ የሆኑ ሴቶች፣ አይነ ስውራን የሆኑትን በተለየ መንገድ እርዳታ አድርገናል፣ ደግፈናል። አጨዳ ሰብል መሰብሰብ ስራ ሰርተናል ማለት ነው። ይህ ደግሞ ተጠናክሮ የሚቀጥል ነው ባሉት ቀናቶች በሙሉ። ወቅቱን ያልጠበቀ ዝናብ በሰብል ላይ ሊያስከትል የሚችለውን ብልሽት ለመከላከልና አርሶ አደሩ የልፋቱን ዋጋ እንዲያገኝ ፋኖ ሙሉ ድጋፍና ትብብር እያደረገ ነው ብሏል። ይህ ሲያደርግ ግን እንደ በጎ ስራ ተደርጎ ብቻ የሚወሰድ አይደለም። የራስ ጉዳይ ነው፣ በጎ ተግባር ነው ሳይሆን የራስ ተግባር ነው። በጎ ተግባር ከፍ ባለ የራሳችን ግዴታ የሆነ የራሳችን ኃላፊነት ሆና ነው በሚል መንፈስ ነው ስራዎች የሚፈጸሙት። ፋኖ አማራ ወቅቱን ባልጠበቀ ዝናብ ሳቢያ የአርሶ አደሩ ሰብል እንዳይበላሽ የመንግስት መዋቅር፣ ግብረሰናይ ድርጅቶች፣ የወጣቶች ማህበራትና መላው አማራ ለአርሶ አደሩ ድጋፍ እንዲያደርግ ጠይቋል። በቦሰን የሚኖሩ ኢትዮጵያውያን በኦሮሚያ ክልል የተገደሉ 86 አማራዎችና ሌሎች ብሔሮችን የሚዘክር የህሊና ጸሎትና የሻማ ማብራት ስነ ስርዓት አካሄዱም። በቦሰን ግብረ ኃይልና በቦሰን የአማራ ማህበር አዘጋጅነት የተካሄደው የሻማ ማብራት ላይ ንጹሃን ዜጎችን የገደሉና ያስገደሉ በህግ እንዲጠየቁም አሳስቧል። በቀጣይነት እንዲህ አይነት ዘግናኝ ድርጊት እንዳይፈጸም ምን እናድርግ በሚልም ውይይት ተደርጓል። በዕለቱ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ በስልክ ለተሳታፊዎች ንግግር ማድረጉንም ለማወቅ ተችሏል። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።